የቻይና ፕሬዚደንት ሺጂንፒንግ ፕሪቶሪያ ሲገቡ 21ንድ ጊዜ መድፍ ተተኩሶ በደመቀ ስነ ስርዓት የክብር አቀባበል ተደርጎላቸዋል የሁለቱ ሀገሮች ዲፕሎማሲያዊ ግንኙነት 25 ዓመታትን ያስቆጠረ ሲሆን ፕሬዚደንት ራማፍ ሀገራቸው በጸረ አፓርታይድ ትግል ላይ በነበረችበት ዘመን ቻይና ምን ያህል ድጋፍ እንደሰጠቻት በማስታወስ የሁለቱን ሀገሮች ግንኙነት እጅግ ልዩ ሲሉ ጠርተውታል የቻይናው ፕሬዚደንትም ጓዳዊና ወንድማዊ ግንኙነት ሲሉ አሞግሰውታል በሌላ በኩል ዛሬ ጆሃንስበርግ ላይ የተጀመረው ቻይናና ደቡብ አፍሪካን ጨምሮ አምስት አባላት የሚገኙበት የብሪክስ ጉባኤ እስከ ፊታችን ሐሙስ የሚዘልቅ ሲሆን አባላት ጨምሮ የመስፋፋቱ ጉዳይ ትልቁ አጀንዳ እንደሚሆን ተጠብቋል ቻይናና ሩሲያ በተለይ ብሪክስ በዩናይትድ ስቴትስ ና በአለም ባንክ የተወከለ ዩናይትድ ስቴትስ መር የምዕራባውያን የበላይነት ብለው ከሚጠሩት ስርአት በማደግ ላይ ያሉትን ሀገሮች ገንጥሎ እንዲመራ ጽኑ ፍላጎት አላቸው የደቡብ አፍሪካ ባለስልጣናት ግን ለቪኦኤ እንደተናገሩት ብሪክስ ጸረ ምዕራባዊ አቋም የሚያቀነቅን አይደለም የብሪክስ አባል ሀገራት ከአለም ህዝብ 40 ከመቶውን ከአለም ኢኮኖሚ ደግሞ ሲሶን ይይዛሉ ሩሲያና ቻይና ደግሞ ውሳኔ የመሻር ስልጣን ያላቸው የተባበሩት መንግስታት የጸጥታ ምክር ቤት ቋሚ አባላት ናቸው ገለልተኛ አቋም ይዘው ብሪክስን የሚያጠኑት ፓትሪክ ልኩሳ እንደሚሉት ብሪክስን አባላት ጨምሮ ማስፋፋቱ ቀላል ነገር አይደለም ይህ የመስፋ ፋት ፍላጎት የመላውን የብሪክስ አባላት ድጋፍ ሊያሰባስብ አልቻለም ህንድ የብሪክስ መስፋፋት እንደማትፈልግ ስታሳውቅ ቆይታለች ብራዚልን ብትሆን እንዴት እንደሚስፋፋ ለመረዳት እንዲቻል መሟላት ያለባቸው ሁኔታዎች ሊቀመጡ ወይም ተገቢ መዋቅር ሊቀረጽ ይገባል የደቡብ አፍሪካ የዓለም አቀፍ ግንኙነቶች ሚኒስትሩ እና ሌዳ ፓንደር የድርጅቱ አባል የመሆን እድል ያላቸው የተቋሙን የልማት አጀንዳ ወደፊት ለመግፋት የሚችሉ ሀገሮች ብቻ እንደሚሆኑ ይናገራሉ በጉባኤው ላይ የሚገኙ ተንታኞች በበኩላቸው ብሪክስን ለመቀላቀል ጠንካራ እድል ካላቸው ሀገሮች መካከል ናይጄሪያ ሳዑዲ አረቢያ የተባበሩት የአረብ ኤሚሬቶች እና ኢንዶኔዥያ እንደሚገኙባቸው ይናገራሉ የመጣኔ ሀብት አዋቂው ፔትሪ ሬደሊንጌስ በኩላቸው ብሪክስ ፈጥኖ ቢስፋፋ እንደሚሻል ያስረዳሉ ከአጠቃላዩ የብሪክስ ቁመን አኳያ ካየ ነው አቅማችን ከምዕራባውያን ይበልጥ እየተጠናከረ ነው ብዙ አገሮች ይህንን የመጣኔ ሀብት ትብብር ለመቀላቀል ተሰልፈዋል አሁን ያሉት የብሪክስ አባላትና ወደፊትም የሚቀላቀሉት ሀገሮች በዓለም የንግድ መድረክ ላይ ትልቅ ስፍራ ይዘው እየተጠናከሩ ያሉ ናቸው ስለዚህ ቀጣዩ የአስር ዓመታት ጊዜ ትኩረት የሚስብ ይሆናል እኔም የዚህ ጉባኤ ውጤት ምን እንደሚሆን በጉጉት የምከታተለው ጉዳይ ነው ፓትሪክ ልኩሳ በበኩላቸው አዳዲስ አባላትን የመቀበሉ ጉዳይ በዚህ ሳምንት ውሳኔ የማግኘቱን እድል ይጠራጠራሉ ለጥርጣሪያቸው መሰረት ያደረጉትም ህንድ የማትደግፈው ብራዚል ደግሞ ቁርጥ ያለ አቋም ያልያዘችበት ወይም እያመነታችበት ያለች መሆኑን ነው ይልቁንም በዚህ ጉባኤ ወደፊት አዳዲስ አባላትን መጨመር የሚቻልበትን አቅጣጫ የሚያመቻች ሰፊ መግለጫ ወጥቶ የሚደመደም እንደሚመስላቸው ተናግረዋል ተንታኙ አስከትለው ቻይናና ሳዑዲ አረቢያን የመሳሰሉት ሀገሮች በአዲሱ የብሪክስ የልማት ባንክ ውስጥ ብዙ ገንዘብ የሚያስገቡ ከሆነ ብሪክስ በጥቂት ጊዜ ውስጥ አለም አቀፍ የገንዘብ ድርጅት አምፍን የመሳሰሉ ተቋማትን የሚፎካከር ቁመና ሊይዝ እንደሚችል ያስረዳሉ ኔ እምነት ብሪክስ ቢስፋፋ እንደሚጠቅም አምናለሁ በንግድ እንቅስቃሴ ረገድ ጥቅም ይኖረዋል አገሮች የብሪክስን ባንክ አባል መሆን ይችላሉ ሳውዲ አረቢያ የዚህ ባንክ አባል ለመሆን እንደምትፈልግ አይተናል የደቡብ አፍሪካ ዋናው የብሪክስ ባለስልጣን የሆኑት አኔል ሱካል በበኩላቸው ለቪኦኤ እንደገለጹት የአባል ሀገራቱ የውጭ ጉዳይ ሚኒስትሮች አዲስ አባላት መቀበልን በሚመለከት በዛሬ ስብሰባቸው ይነጋገሩበታል